በዓለም አቀፍ ደረጃ በየዓመቱ ከእርግዝናና ወሊድ ጋር በተያያዘ ከ300,000 በላይ እናቶች ለህልፈት ይዳረጋሉ። ከዚህ ውስጥ ግማሹን ድርሻ የሚወስዱት ከሳራ በታች ያሉ ሀገራት ናቸው። በኢትዮጵያ የእናቶች ሞት በህይወት ልጅ ከወለዱ 1,000 እናቶች መካከል 350 የሚሆኑት ለሞት የሚዳረጉ ናቸው ሲል የጤና ሚኒስቴር ገልጿል። ይህ ሞት የሚከሰተው ደግሞ ቀድሞ መከላከል በሚቻሉ ምክንያቶች ናቸው። የጤና ሚኒስቴር ይህንኑ ችግር ለመቅረፍ የግንዛቤ ማስጨበጫ ስራዎችን ዋነኛ ናቸው ሲል የአንድ ወር መርሃ ግብርን እናት የቤተሰብና የአገር ምሰሶ ናት በሚል መሪ ቃል ዛሬ ይፋ አድርጓል። በዚሁ መድረክ ላይ የተገኙት የኢፌድሪ ፕሬዚዳንት ሳህለወርቅ ዘውዴ በሁሉ ዘርፍ አበርክቷ የበዛው እናትን ጤና መጠበቅ የሁላችንም ኃላፊነት ነው ብለዋል። በተለያዩ ምክንያት በሞት የምናጣቸው እናቶችንም የሕክምና ተደራሽነትን በማስፋፋት ልንታደጋቸው ይገባልም ነው ያሉት። በእርግዝና ወቅት በወሊድና ድህረ ወሊድ ጊዜ በደም መፍሰስ፣ ከፍተኛ የደም ግፊት፣ በመላ ሰውነት የተሰራጨ ኢንፌክሽን እና ንጽህናውን ያልጠበቀ ጽንስ ማቋረጥ አሁንም ለእናቶች ሞት ዋነኛ ምክንያቶች ሆነው ቀጥለዋል። ሆኖም ተገቢው ሕክምና በተገቢው ሰዓትና ቦታ እንዲሁም በሰለጠነ የሰው ኃይል ከተሰጠ አብዛኛውን የእናቶች ሞት መከላከል ይቻላል። ከወሊድ ጋር በተያያዘ የሚከሰት የእናቶች ሞት በክልሎች ልቆ ይታያል። በተለይም በሶማሌ ክልል የተበታተነ የአኗኗር ስርዓት፣ የመሰረተ ልማት አለመስፋፋት፣ የጤና አገልግሎት በየወረዳዎቹ አለመጠናከርና ሌሎችም በክልሉ ችግሩ ጎልቶ እንዲታይ ሆኗል ብለዋል የክልሉ ጤና ቢሮ ተወካይ። ክልሉ ያለበት አሁን አንዱ ዋናው የምንላቸው አምቡላንሱ ነው። አሁን አንድ እናት ወደ ቤቷና ከጤና ተቋም ለመሄድ በጣም የሚቸግሩበት ሁኔታዎች አሉ። ካቨሬጁ ነው አሁን በጣም ሰፊ የሆኑ ቦታዎች ደግሞ የሚጠብቁበት ጤና ተቋማዎቹ ደግሞ አለመኖሩ ነው። ጋምቤላ ክልልም በዛ በሞት የሚለዩ እናቶችን ቁጥር ለመቀነስ በርካታ የቤት ስራዎች ይጠብቀናል ነው ያሉት ቢሮ ኃላፊው። እናቶች ከእርግዝና ጊዜያቸው ጀምሮ እስከ ወሊድ ባለው ወቅት ማግኘት የሚገባቸውን የሕክምና ክትትል እንዲያገኙና የግንዛቤ ማስጨበጫ ስራዎችን እየሰራን ነው ብለውናል። እናት ከእርግዝና ጊዜዋ ጀምሮ እስከምትወልድ ድረስ በተለይ አርግዛ የህክምና ክትትል አድርጋ መጨረሻ ላይ ደግሞ በጤና ተቋም ወልዳ ከወለደችም በኋላ ማግኘት የሚገባትን ሙያዊ የባለሙያ ምክር አግኝታ ወደ ቀጣይ የወሊድ ፕሮግራም ከመሄዷ በፊት የቤተሰብ ምጣኔ መጠቀም እንደሚያስፈልጋት፣ እነዚህ ሁሉ ሰፊ የሆነ የግንዛቤ ማስጨበጫ ስራዎች እየተሰሩ ይገኛሉ። በ2017 በኢትዮጵያ በተደረገ ጥናት 14,000 እናቶች በእርግዝናና ወሊድ ወቅት እንደሞቱ ተገልጿል። ይህ እንግዲህ በሚሊኒየም ጎሉ በተቀመጠው መሰረት 72% የእናቶችን ሞት ቀንሻለሁ በምትለው ኢትዮጵያ ነው የተከሰተው። ሌላው ደግሞ አሁንም 50% የሚሆኑ እናቶች ብቻ ናቸው በህክምና ተቋማት እየወለዱ የሚገኙት። ታዲያ ቀጣዩ ተስፋስ ምንድን ነው? ከ10% ወደ 50% መጥተናል ማለት በቂ ነው ወይም ጥሩ ነው ማለት ላይሆን ይችላል፣ ግን ብዙ ርቀት ተጉዘናል። ካሁን በኋላ ደግሞ እንደገና ይሄንን ደግሞ የያዝነውን ውጤት ይዘን ግን በዚሁ ላይ መቆም አይደለም። እንደገና ግን ለማሻሻል የተሻሉ መስራት ያለብን ነገሮች አሉ። እንደሚታወቀው ኢትዮጵያ ሰፊ ሀገር ናት። የተለያየ አይነት መልክዓ ምድር አላት። ተደራሽነቱ የጤና አገልግሎት ተደራሽነት በየጊዜው እየተሻሻለ ቢሆንም አሁንም በጣም በርቀት ደረጃ ያሉና ወደ ጤና ተቋም ለመድረስ ከፍተኛ ችግር ያለባቸው ብዙ እናቶች አሉ። መከላከል በሚቻሉ ምክንያቶች የእናቶች ሞት መቅረፍ ያልተቻለባቸው ማነቆች ወሊድ ተፈጥሯዊ ነው የሚለው አስተሳሰብ የችግሩ መነሻ ነው። በገጠር ደግሞ ችግሮቹ ተደራራቢ ናቸው። ብዙ በርካታ ወደ ገጠር ቦታ ስንሄድ አሁንም የመንገድ ችግርና የትራንስፖርት ችግር አልተቀረፈም። ስለዚህ ረዥም መንገድ መጓዝ ይኖርባቸዋል። ያ ደግሞ ምጥ ከጀመረ በኋላ ከሆነ እንግዲህ የሚፈጠረውን ችግር ግልጽ ነው። የትራንስፖርት ካስፈለገ ገንዘብ ላይኖር ይችላል። ይሄ አሁንም ከፍተኛ ጫና ይፈጥራል። ዘግይተው ኮምፕሊኬሽን ከተፈጠረ በኋላ ሊደርሱ ይችላሉ። ጤና ተቋማትም ከመጡ በኋላ እንግዲህ አንዳንዱ ቅድም በገለጽኩት ዘግይተው በመድረሳቸው ሕክምና ቢደረግ የማይድኑ ሊኖሩ ይችላሉ። ነገር ግን አንዳንዴ ደግሞ አሁንም ጤና ተቋም ደግሞ ሶስተኛው ደግሞ ከመጡም በኋላ በቂ ቁሳቁስ ባለመኖር ወይ በቂ ባለሙያ ባለመኖር ሪፈር ሲደረጉ፣ ግብአት ባለመኖር፣ የተለያየ የአገልግሎት ጥራት ችግሮች ጋር ተያይዞ አሁንም ደግሞ የሚከሰቱ ችግሮች አሉ። በክልል የሚከሰቱ የእናቶችን ሞት ቁጥር ለመቀነስ የጤና ሚኒስቴር ከባለድርሻ አካላት ጋር በርካታ ስራዎችን እየሰራ እንደሆነና የአምቡላንስ አቅርቦትም ለጤና ተቋማት እያቀረቡ መሆኑም ተነግሮናል። አሁንም ተደራሽነትና ጥራት የማሻሻል ስራ
ከሌሎች ሴክተሮች ጋር ደግሞ ተቀናይቶ የመንገድ፣ የውሃ እነዚህን አቅርቦቶችን የማሻሻል ስራ በርካታ ስራዎች እየተሰሩም ነው። ይበልጥ ግን አጠናክረን መቀጠል አለብን። በየደረጃ ያለ ኮሚትመንትም መሻሻል አለበት የሚለውን ነው። ከፍተኛ የደም መፍሰስና ከእርግዝና ጋር ተያይዞ የሚከሰት የደም ግፊት ቀድሞ ሊከላከሉት የሚቻሉ ችግሮች ናቸው። ይህ ሊያመን ይገባል ያሉን ፕሬዚዳንት ሳህለወርቅ ዘውዴ የእናት ሞት ከቤተሰብ አልፎ የሀገር ሞትም ነው ብለዋል። እናቶች መከላከል የምንችለው ህመሞች በመከላከል በምንችለው ህመሞች ህይወታቸውን እያጡ መሆናቸው ሊያስጨንቀን ሊያመን ይገባል። እናት የቤተሰብና የሀገር ምሰሶ ናት ስንል ያለ ምክንያት አይደለም። ሞቷ ቤተሰብን እና ሀገርን ጭምር ሊያፈርስ የሚችል ስለሆነ ነው። ጤናማ እናት መፍጠር የሚያስችሉ መርሃ ግብሮችና እናቶች ከወለዱ በኋላ ለ24 ሰዓታት በጤና ተቋማት ክትትል እየተደረገላቸው እንዲቆዩ የሚያስችል መመሪያን ተግባራዊ በማድረግ ጥር ወር ለእናቶች ተሰይሞ ይቆያል።